ለሚዲያው ወይም ደግሞ ለስራ እንደዛ ነን ከሱም ገንዘብ ማግኘት ስላልለብን ማገር ይለም ንቀልል ኖ ኖ አይ በቃ ችግር የለም አጠገብ እንዳለሽ ኖ ኖ እንደዚህ ማ ሞድ የለብህም ቆይ ቆይ ንቀል አንተ ምርህ ኖ ኖ በተረፈ ያው ደሞ ወደ ያቃል ምንም እናገረው ነገር የለም በቃ እሺ ሄሊ ያው የፈጠረ መገለጫ መሳም ነው እና እስኪ እዚህ ካሜራ ፊት ልሳም? እሺ ጉንጫን ነው? አይ ከንፈሯን ከንፈሯን ሳማት እያለ እሺ ይምራል ነው ይሁንክ እንጂ አንዴ እዚህም ድራማ መስራት ያለብን አይመስለኝም ተወሮ እንጂ በቃ ሄሊ ይሄ ሁኔታው ነው ምንም የምትከረው ነገር የለም በቃ ሲጀምር ድራማ አናክስራ በቃ ደሞ እንዴ ልሳምና ምን ትላል እንዴ አይደብርህም እንዴ አንተ ስጀምር የሌለ ነገር ነው እያረክ ያለው በቃ እኔ እናንተ ፍቅረኛ እንዳለን ነው እኔ እናሱ ገንዘብ ማግኘት ስላልን ትብሻልሽ ምንም እየረበሽኩ አይደለም ሄድ የሆነታውን ያወራው ነው እዚህ ደረጃ መድረስ ላል መሰለኝ ነው እስካሁን ጭዬ ቁጭ አልኩት ሶስካን ያወራችሁን ይሸጥሩማት የለም ምንም ነገር የለም ላይክ በቃ እኔ እናሱ ገንዘብ ሜክ ለማድረግ መስራት ያለብን እየሰራ ነው እንደዚህ አይነት ነገር የለም አንቺ ምን ቆሻሽ ወሬ ነው የምታወሪው ሄድ የሆነቱን እየተነገርከ ልስ ክብረን ጠብቅ ነው ቁጥባል በቃ አቁምልኝ ብሩ አቁም ሆላ በቃ አቁምልኝ ተነጋግራችሁ ስለዚህ ነው አንቺ አረኒ ምን እሚያቆ ነገር ነው ምንም አዲስ ነገር የለም ድራማ እየሰራህባችሁ እነሱ ላይ ቲ አንተ ታፈም እንዴ ምን አለ ነው ጭራሽ ደሞ ኦኬ አሁን አንተም ታቅ ነበር ምን ነው ማቀው አንቺ ግን ምንድን የምርሽ ነው የምታወሪው እውነታው ነው ያወራሁት እኔ ላይክ እውነታው ነው ያወራሁት እንደዚህ አይነት ነገር የለም አንቺ ቆሻሻ ወሬ አታውሪ ምንድነው ያረክሻለሽ አርፈ ተቀመጥ ኢንተርቪው መጣ እንደዚህ አይነት የጅል ስራ ትሰራለሽ እንዴ ለኔ ፍቅረኛ እንደሆናችሁ ነግሮኝ ነው ዛሬ ቀጠሮ ያስወጣ ይጄ ታውቃለህ ለካ ለሚዲያው ወይም ደግሞ ለስራ እንደዛ ነን ከሱም ገንዘብ ማግኘት ስላልለብን ማድረግ ያለብን ነገር ያደርግን በተረፈ እዚህ ጋር ሌላ ድራማ የሚያስፈራ ነገር የለም ንቀልል ኖ ኖ አይ በቃ ችግር የለም አጠገብ እንዳለሽ ኖ ኖ እንደዚህ ማ ሞድ የለብህም ቆይ ቆይ ታረጋጋ ንቀል አንተ ምርህ ነው ኖ ምን አይነት ሰው ልጅ ነው ታዲያ? አይ አንተ ነህ ያናደድከኝ ምር አላሰብኩትም ለክ ቀን ወዲህ ሰዶ ግዴ ግን አሁን ይገርምናል ማለት ነው ከተለው ኩይብር ነው የነገጠው የምር የሚመስል ላቤን የመጣው የምር ማለት በእናንተ ፊት ደግሞ ጭራሽ ካሜራው ኦሬዲ ችግር የለውም በቃ ይቀር ነው በእናንተ ፊት እንደዚህ ማድረግ አስቧ ዙር በይ ባክ ምን አይነት ሰው ልጅ ወና ግን ምንድን ነበር የተሰማህ ኤግዛክትሊ ይሄን ነገር ስታወራ ማለት ለኔ እኔ እናንተ ኮሙኒኬት ስናደርግ ግራኛ እንደሆን ከነበረ ነገርከኝና አሁን ደግሞ እሷ ደግሞ አይለሰራ አረ የምር ቀልቤ ነው ግፍ ያለው ደለገጥኩ ምንድን ነው ምናምን እስቲ ማለት እኔ በጣም ፕራንክ ምናምን ገምታለሁ ግን እናንተ ጋር ግን ጀስት ለኢንተርቪው ነው የመጣሁት ነውና ፕራንክ የሚባል ነገር ይኖራል ብለህ አትገምት እና በጣም ደለገጥኩና ሁኔታዋ በቃ ተወረገረገችና በጥፊ በላት በላት ማለት የምር በጥፊ ብላት ደስ ባለኝ ግን ያው ሚሴል ልጅ ልጅን አላንሳ ወለት ነው ግን በጣም ተናድጄ ነበር የምር ማርያም ምታት ምታት እያለኝ ነበር ትዴት እንዳይጂ ኮኔ ካይዶ ነው ያስፈራኝ እንደ ታላያችሁ ከታሪ ደስ ያየበረው ጉረጥረጥ ላይ አርገ በጌ የሚያክለሉ ግን የምር ዳር ወለት ብርም አክቲንግ ያው እንግዲህ ትላል እና ጓደኛዬ አንድ ሴት እንዲያመጣልኝ አብራኝ እንድትሰራ አንድ ሴት እንዲያመጣልኝ ነገርኩት ያው ኪዬ ባለላ አሁንም አብሮኝ እየሰራ ያለ ልጅ ማለት ነው እና እሷ አመጣልኝ እሷ ብቻ ሳትሆን ሌሎች ሴቶችም አመጣተው ነበር እኛ ያው እሷን መረጠን የዛን ቀን አይደለም የዛን ቀን ወድጃት ምናምን አይደለም ከዛ በኋላ አንድ ወር ምናምን አብረን ሰርተናል አንደኛ በእርግጥ እኔ አንደኛ ተመችቶኝ ነበር ከእሷ በላይ ማለት ነው የምር ግን እድሜዋ አነሰብን እቺ ደግሞ ጥብጣላ ነች በቃ ተላልች ላይ በቃ ለእንደዚህ አይነት ስራ ደግሞ እሷ አንቺ ምትሆን እና ደግሞ ያው እንደምታያት መልከኛ ነች አው ከኪያ ጋር ከሷሪ በፊትም እንተዋወቃለን ያው
ከሱ ጋር በፊት ነበር የምታወቀው የመጀመሪያ ተውቃችን ቅርብ ጊዜ አልነበረም ከሱ ጋር እና ማለት እንደ ጓደኛ ነበር ግን ያው አጋጣሚ ሆነ ያው ይሄን ስራ እንደምሰራት እንደምፈልግ ስለሚያቅ በዛው ሱም ፈልጎ ነበር ከዛ እኔ ወደ ሰመናገር ያው ስከዛ አይቻላቀም ነበር ከዛ በፊት አላቀም ነበር አይዲዬ እና ኪያስ እንደዚህ ይሰራ ልጅ አለ ምናምን ታስፈልሽ አይነት ነገር አወራኝ እና ሱን እሺ ብዬ ሄድኩኝ ውድድሩ አክቹሊ ቀላል ነበር ውድድሩ ቀላል የሆነበት ምክንያት ምንድነው ያው እንደምታውቁት ያው ከላይ ነው እና ብዙ መወዳደር አላስፈልገኝም ነበር ብቃት አለኝ ያለው እሱ ዝም ብሎ ነውና ሌላ የተመቸው ሴት አልነበረም ብትኖር ኖሮ እኔ አልሆንም ነበርና እኔ ብዙ መወዳደር አላስፈልገኝም ደግሞ ውድድሩ ከባድ አልነበረም ማለት ነበር እና ለማለፍ አልተቸገርኩም ለማልፈልግም ጀስት ማለት አሉ ብዙ እንደዚህ ዩቲዩብ ላይም ቲክቶክ ላይም አንድ ላይ ሆነው ወንድና ሴት ሆነው ይሰራሉ እኛም እንደዛ ነው በቃ ሌላ ኢማጂኔሽን ኖሮና አልጀመርንም ሰራውን ስንጀምር ከዛ ግን አንዱን እናም አከብ ይሰራን መሰለኝ አለች ያው እንደምታያት በጣም ተግባቢ ነች ቶሎ ትግባባለች በጣም ፈገግታ ከፊቷ አይጠፋምና እንዴ በቃ ያው ስሜቴን አንተ እንደዚህ አምጣተ ፈልጋርልም ስሜቴን የምታመጣው ስለዚህ ያው ተሰማኝ ነገርኳት ለከዚህ ያው በሱ ላይ ተገረየሉ ለዛ አላማ ነበር ማለት ያው ለምን ኦዲሽን ለምን እንደነበር አላቀም ነበር ወነት ለመናገር just መስራት ስለምፈልግ ሄድኩኝ አጋጣሚ ሆኖ እንደዚህ አይነት ካራክተር ነው በሚል ተነጋገረን ያው በመጀመሪያ ፍራንክ አርጓ እናደውኝ በገባም ምንም ቅሬታ አልነበረኝም እና ኦፍ ኮርስ መንገድ ከፍቶልናል በደንብ ምክንያቱም ዩቲዩብ ኖርማሊ ቪዲዮ ለመስራት ብቻ አልነበረም እንገናኘው ጓደኝነትም ነበር እንገናኝ ነበር ወጪም ያው ከኪያ ጋር ብዙም ስለምንገናኝ እንገናኝ ነበር አብረን ጊዜ እናሳልፋለን just ስላይዲያ ምናምን እናስብ ነበር እና ያ ይመስለኛል ተጽኖ ያረጋውና ያው መጀመሪያ ስለዚህ በደንብ አውጣቀውላል አጣፍሶላል የመጀመሪያ ምን ነበር ማለት የምር ነበር እኔ ሄድኩት እንደዛ በሚል ነበር ሄድነው ግን እንትን ነበር ያረጋው የለም እንደዚህ አይነት ነገር ኦዲሽን የሚባል ነገር የለም በቃ የነበሩት ሴቶች ዝም ብለው ይመጡት ምናምን ነገር ነበር ያለኝ ማለት ነው እኛ በጣም የምርር ድራማ ነው የሚልሱ ላይክ በቃ እናንተ ታውድ የምር አክተሮች ምናምን አይወሉ ለምን በሰለ ቦታችን ለምራባም ማለት እናቋልን ግን አትበሉ እና የምር እኛ ሪል ፍቅረኛ ምሽነን ወደፊት ደግሞ እንግዲህ እኔ በርግጠኝነት ወልደን ካላዩ የሚያምኑንም አይመስልኝም የምር ወልደን ምናምን የሌላ ሰው ልጅንም ሊሉ ይችላሉ አሁን ባለው ነው ዶኔት አርጋችሁ ነው ሊሉ ይችላሉ እና የምር ሪል ፍቅረኛ ምሽነን ግን ከምንም በላይ ደግሞ እዚህ እንድንደርስ በብዙ ቻሌንጅ ውስጥ አልፈናል እሷም ሳትመጣ በፊትም መጣም ብዙ ነገር አሳልፈናል የምርና በዚህ ሁሉ ነገር ውስጥ ከጎናችን ነው ተነሱ ናቸው የዩቲዩብ ተመልካቾችን በጣም ነው ማመስገን ፈልገው ሁሉ ጊዜ አብረውን ናቸው በዝቅተውም በከፍተውም ጊዜ አብረውን ናቸውና ከእግዚአብሔር ቀጥሎ እነሱን በጣም ማመስገን የምንፈልገውና አይደል በጣም እግዚአብሔር ይስጥልን አንተን ስለጠራህ ያው እንግዲህ ሀይ ቢይ እንዳለው ሁላችሁንም በጣም እናመሰግናለን የክህሎት ተመልካቾችንም በዚህ አጋጣሚ ያው እነሱ አቅራቢዎቹንም እውነት ለመናገር እኛ ክህሎት ፕሮግራም ላይ መቅረብ ያን ያህል የላይፍ ኤክስፒሪየንስ ኖሮ ወይም ደግሞ የሚወራ ነገር ኖሮን አይደለም አክብራችሁ ስለጠራችሁ እናመሰግናለን ተመልካቾቻችንም እንግዲህ እስካሁን ታግሳችሁ ጠብቃችሁ ለምትመለከቱን በጣም እናመሰግናለን ሰብስክራይብ ማድረጋችሁን አትርሱ እኛን ማግኘት ከፈለጋችሁ ያው የት እንደምታገኙ ታውቃላችሁ ሃይሊ ሮያል ነው እስካሁን ድረስ እሱ ላይ ታገኙናላችሁ ያው እኔን ስም አልከተተም